ሰላም ጤና ይስጥልኝ ክብራና ክብራን የአራት 3 ስፖርት ቤተሰቦች በዛሬው ፕሮግራማችን በእግር ኳሱ ዓለም ከተሰሙ አስደንጋጭና አሰቃቂ አደጋዎች መካከል የ1958ቱን የሙኒክ የአውሮፕላን አደጋ ለመዳሰስ ወደደን አብራችሁን ቆዩ የካቲች 6 ቀን 958 ዓ ም 1 አስርት ዓመታትን ወደኋላ በእግር ኳስ ታሪክ ሊዘነጋ የማይችል አንዳች ዱብዳ ብዙ ተስፋ የነበራቸው ሀያሌ ውጥንን አስቀምጠው ሲሯራጡ የነበሩ ነፍሶች አስከፊ ፍጻሜ የሙኒክሬም አየር ማረፊያ በዛች የተረገመች ችለት ንብረትነቱን የብሪቲሽ ኢሮያን ኤርዌይ የሆነች የበረራ ቁጥር 69 አውሮፕላን አሳፍሮ ከሀፍታዎች በኋላ ይንደረደር ዘንድ ታቅዷል ይህች አውሮፕላን ስታር ቤልግዴድን በመቅጠም በድምር ውጤት አምስት ላራ ተሸንፎ ወደ ቀጣዩ የአውሮፓ ዋንጫ መድረክ መሻገር የቻለውን የዩናይትድ ተጫዋቾችን እንዲሁም የሚዲያ ባለሙያዎችና ሌሎች ግለሰቦችንም ጭናለች ታዲያ በዕለቱ ከዩጎዝላቪያ ቤልግሬድ የተነሳው አውሮፕላን ሙኒክ ማረፍም ነበረበት ያም ሆነ ለ60 ደቂቃዎች ረፍት መዳረሻዋን ሙኒክ ያደረገችው ፕሊን የታሰበላት የምድር ቆይታ ሲያበቃ ለበረራው ቦታቸውን ለመያዝ ተሳፋሪዎች ወደ ፕሌኗ እግራቸውን ማሽቀዳደም ጀመሩ በወቅቱ በተሳፋሪዎች ላይ ጥሩ መንፈስ ይስተዋል ነበር ምክንያቱ ደግሞ ጥሩ ውጤት ይዘውበት የመጡት ጨዋታ ነው ማንቸስተር ከተማም የድል ወሬው ቀድሞ ደርሷታል እናም ልጆቿን አክፋ ለመሳም ተርባለች እንደወጡ ይቀር ዘንድ እንደምን ታስበው ከአደጋው ስድስት ዓመታትን ቀድማ የተፈበረከችው አውሮፕላን ተሳፋሪዎቹን ካፈናጠጠች በኋላ በአብራሪዋ ጀምስ ቲያን ትነሳ ዘንድ ልምምጡ ተጀመረ አንዴ እንድትነሳ ተሞከረች ምላሿ ግን አሻፈረኝ ነበር ዳግም ተሞከረች አሁንም የተለየ ነገር የለም አሁን በረራው ለሌላ አንድ ቀን የተራዘመ መሰለ ተሳፋሪዎችም ወረዱ የዕለቱ በረራ ይሰረዛል በሚል ሀሳብ አጠብቁን ዛሬ አንመጣም ብለው ቴሌግራፍ ወደ አገር ቤት የሰደዱም አልጠፉም ዋና አብራሪው ጀምስ ረዳቱ ኬኒት ግን ተስፋ ይቆረጡ አይመስሉም ለሶስተኛ ሙከራ አሳፋሪውን ጠርተው ፕሌኗን ይጎረጉራት ዘንድ ተመኙ በዚህ ሰዓት አንዳንድ ተጫዋቾች ምቾት አልተሰማቸውም ሊያሙ የተሰኘው ተጫዋች ደግሞ ከአደጋው በፊት ስላቅ የሚመስለውን ከአደጋው በኋላ ግን እንደ ነቢይ ያስቆጠረውን ነገር ተናገረ ይህ ነገር ሞት ሊሆን ይችላል እኔ ዝግጁ ነኝ ሲል ተደመጠ ዳንካን ኤድዋርድስ ቶሚ ቴለር ማርክ ጃንስ ኤዲ ኮልማ እና ጋዜጠኛው ፍራንክ ስዊፍት ስጋታቸው ጣሪያ እንደነካ የሚያሳብቅ ነገር አደረጉ ለክፉም ለደጉም ከኋላ መቀመጡ ይበጃል በሚል አመክንዮ ከጀርባ ሄደው ተሰየሙ አሁን ፕሌኗ መንደርደር ጀምራለች ቢያንስ ጎማዎቹ መሬት እንዲለቁ 220 ኪሎ ሜትር ፐርወር ፍጥነት ላይ መገኘት አለባት የሚለውን ባለሙያዎቹ ይስማሙበታል ያ ግን ሲሆን አልተፍተዋለም ጌጁ 217 ኪሎ ሜትር ፐርወር ያሳያል ይባስ ብሎም ወደ 27 ኪሎ ሜትር ወረደ በዚህ ብቻም አላበቃም ቁጥሩ የኋሊት መምዘግዘጉን ቀጥ ጥሎ በሰዓት 194 ኪሎ ሜትር ፐር ላይ ደርሷል ራይመንት የኔ ጮሆ ተናገረ ልናደርገው አንችልም መንደደሪያ ሜዳዋን ዋጣ አደርጋ ስትጨርስ ከመሬት ከፍ ያለችው አውሮፕላን አቅሟ ከዳት ከባቫሪያ ግዛት ሰማይ ስር በሙኒክ ኮረብታዎች ላይ አለምን ያስደነገጠው ዜና እውን ሆነ ሩቅ አላሚዎቹ ቅርብ አደሩ ፌብርዋሪ 6 1958 ያናደጋ ባር ተናገረችው አስቀያሚ ይለት ካርባራቱ ተሳፋሪዎች ሀዮቹ ወዲያውኑ ዳግም ላይ ነቁ አሸለቡ ሶስቱ ደግሞ ዋይታና መጥፎ ድባብ ከሸበበው ሆስፒታል ህልፈታቸው ተሰማ ስምንቱ የክለቡ ተጫዋቾች ነበሩ። ከዚህ አደጋ ትረፉ ሲላቸው የተረፉት ጆኒ ቤሪ ጃኪ ብላንች ፋውለር በአደጋው ምክንያት ዳግን ቡድኑን አላገለገሉም ምስጋና ለግብ ጠባቂው ሃሪ ራሱን አብዝቶ ስላልወደደ ቀጣይ ታሪክ ጸሐፊዎችን ከአደጋው ይዘው ወጣ ቦቢ ቻርልተ እና ዴኒስ ሴቫሊዮት በእሱ ገዛ ተረፉ የቤስቢን ልጆች ለደል ይዞ ሄደዋባት ማት ቤስቢም በጠና ታሞ ነበር እና ከሁለት ወር በላይ በሆስፒታል ሲማቅቅ ከርሟል ከዛ በበርካቶች አእምሮ ላይ አንዳች አስከፊት ትዝታን ከጫነ መጥፎ የልብ ስብራትን ካስከተለ አደጋ በኋላ እንኳን ዩናይትዳውያን ተስፋ ሲቆርጡ አልተስተዋለም በላ በኋላ በነበረው የመጀመሪያ ጨዋታ የመንፈስ ጥንካሪያቸውን ለዓለም በግልጽ ባሳየ ሁኔታ ተጋጣሚያቸው ሼፊልድ ዩናይትድን ለምንም አሸነፉ ከአደጋው ተርፈው የዕለቱን ጨዋታ ያደረጉት ሃሪ ግሪክ እና ቢል ብቻም ነበሩ ታዲያ ቆስሎ የመጡት ነበር ሰርማት ቢስቢ ከቀጣዩ ሲዝን ጀምሮ ንክሻቸው ኃይለኛ ነበር ሌላኛውን የቢስቢ ልጆች ስብስብ በሚገባ አስመለከቱን ጆርጅ ቤስትና ዴኒስ ለው የስብስቡ አባላት ነበሩ ይህ በዘመን ቅብብሎች የማይዘነጋ ከትውልድ ትውልድ የሚወሳ የዓለም አስከፊ ገጽታ ማሳያ አጋጣሚ የውድ የዩናይትዳውያንን ደም መስዋዕትነት አስከፍሎም አልፏል ጀግኖች ናቸውና የተሰውት አይዘነጉም ወቅቱም ይታወሳል ለዛም ይመስላል ከአደጋው በፊት በነበረው ጨዋታ ባረፉበት ማጀስቲክስ ሆቴል የሞቱትን ስምንት ተጫዋቾች ጨምሮ ሌሎች ስድስት ተጫዋቾች እራት ሲበሉ የፈረሙበት የምግብ ሜኑ ዛሬም በክብር 62 ዓመታትን ተሻግሮ የተቀመጠላቸው በኦልትራፎርድም ሆነ በሙኒክ ዘውትር የሚወሰብበት ማስታወሻም ሰፍሮላቸዋል ከሁሉም የሚልቀው ግን የዩናይትድ ደጋፊ ልብ ውስጥ ያለው ማስታወሻ ነው ማንቸስተር ዩናይትድ ይህ አደጋ ባያጋጥመው ሶስት ተከታታይ የሊግ ዋንጫዎችን በማሸነፍ ሦስተኛው ክለብ ለመሆን ተቃርቦ የነበረ ሲሆን 14 ቀሪ ጨዋታዎች እየቀሩት ከሊጉ መሪ ወልቨር አምፕተን 6 ነጥብ ዝቅ ብለውም ነበር ማንቸስተር ዩናይትድ ካጋጠመው አደጋ በኋላ ቡድኑን መልሶ ለመገንባት 1 ዓመታት ፈጅቶበታል ከአደጋው የተረፉት ሰርማት ቢስቢም ቡድኑን እንደገና ገንብቶ በ968 የአውሮፓ ዋንጫን አሸንፏል ማንቸስተር ዩናይትድ ይህ ከባድና ተስፋት ቆራጭ አደጋ ቢያጋጥመውም እንኳን በዚያን ጊዜ የነበሩ የክለቡ አርበኞች የተፈጠረውን አደጋ ተቋቁመው ለአሁኑ ማንቸስተር ዩናይትድ አደርሰ እኛም በእግር ኳሱ ዓለም ከተመለከት ናቸው አስደንጋጭ አደጋዎች መካከል የሙኒኩን አደጋ የቃኘንበት ፕሮግራማችን ይህን ይመስል ነበር ፕሮግራሙን ያቀረብኩላችሁ እኔ ሰመረዲን ማባ ነበርኩ በቀጣይ የአራ3 ስፖርት ፕሮግራሞች እስክንገናኝ መልካም ቆይታ